ኢትዮጵያ የጌታችን የኢየሱስ ክርስቶስን ልደት ታከብር እነሆ 2008ኛ ዓመቱን ያዘች። ከመነሻውኑ በወቅቱ ትገዛ ከነበረችው የንግሥት እንደቄ የገንዘብ በጭሮንድ ወደ ኢየሩሳሌም የሄዱት መልእክተኛ በሐዋርያው ፊልጶስ ትምህርተ ክርስትና ተቀበለው በራሱ በሐዋርያው እጅ እንደተጠመቁ የሃይማኖትም የታሪክም መጽሐፍቶች ያሰፈሩት ነው። በ330 ዓመተ ምህረት የኤጲስቆጶስ መንበረ ሥልጣኑንም ለኢትዮጵያ እንደተሰጣት ይጠቅሳል። ከ400 ዓመታት ግድም በኋላ ንጉሥ ኤዛና በመገባባያ ገንዘቡ ላይ የመስቀል ቅርጽ በማሳተማቸው ለምት ዓመታት ይፋዊ የሀገሪቱ የእምነት መለያ ሆኗል። ሃይማኖቱን በሚመለከት ክርስትና በዓለም በተስፋፋበት ወቅት በሁለት ጎራ ተከፍሎ ዓለም አቀፋዊ ጉባኤዎች ተካሂደዋል። አንደኛው በ325 እንደ ጎርጎሳዊ ዘመን አቆጣጠር ማለት ነው። ሁለተኛው በ451 በካሴዶንያ ከተማዎች የተካሄዱት ናቸው። በሁለተኛው ጉባኤ በኢየሱስ ክርስቶስ ባህሪ መነሻነት የአርዮስ ፍልስፍናን ኢትዮጵያ ያወገዘችበት ነው። በመቀጠል ወደ 1200 አካባቢ ኢትዮጵያውያን የሃይማኖት መሪዎች አቋማቸው በዛሬቱ ኢጣሊያ በፍሎረንስ ከተማ በተደረገው ጉባኤ ልዑካኑ አቋማቸውን እንዳስረዱ እስከዚህ ዕለት በዚያች ከተማ ከመግቢያው የዋናው በር ግድግዳ ላይ ጽሑፉ በእብነበረድ ተገልጾ ይገኛል። ወደ ዘመናችን ስንዳረስ ያለፈው ምዕተ ዓመት የአዲስ አበባ ከተማ ሲቆረቆር በእንጦጦ ራጉኤል ቤተ ክርስቲያን ዛሬ ዩኒቨርሲቲ እንደምንለው ሁሉ በርካታ ምሁራንን ያሰለጠነ ተቋም ለከፍተኛ ደረጃ ያበቃቸው ኢትዮጵያውያን መኖራቸው የአደባባይ ምስጢር ነው። በዚህም በአጼ ምኒልክ ዘመነ መንግሥት የኦዲዮን ኩባንያ ከሚያመርተው ከመጀመሪያዎቹ የ78 ዙር ሸክላ ለገና ዕለት ከተቀዳው ቅዳሴ በመቀንጨብ የገና ክብረ በዓል ከሌሊት ቅዳሴ በኋላ ኢትዮጵያውያን ከቤተሰቦቻቸው እና በተለይ ከልጆቻቸው ጋር በደስታ ያሳልፉታል። የተለያየ ዝግጅቶች በማዘጋጀት ለመዝሙር አለ የኢየሱስ ክርስቶስን መወለድ ምክንያት የሚያደርግ ልዩ ልዩ ዝግጅቶች አሉ። የዘንድሮው የገና ክብረ በዓል በቅዱስ ላሊበላ የውቅር አብያተ ክርስቲያናት እንደሚከበር የተነገረ ሲሆን ይህ ለምን በዚያ ታቀደ ለሚለው በቤተ ክህነቱ ምክትል አስተዳዳሪው ዶክተር አባ ኃይለማርያም መለስ ያስረዳሉ። በእርግጥ የገና ወይም የጌታችን የመላእክታችን ኢየሱስ ክርስቶስ የልደት በዓል በመላው ኢትዮጵያ የሚከበር ሲሆን በተለይ ደግሞ በቅዱስ ላሊበላ ካሁን በፊት እንደሚደረገው በታሳስ 29 የጌታችን የመላእክታችን ኢየሱስ ክርስቶስ ልደት እና የቅዱስ ላሊበላ የልደት ቀን ተመሳሳይ ስለሆነ በዛ ቦታ ይከበራል። ግን በዘመነ ዮሐንስ በአራት ዓመት ሁልጊዜ ጳጉሜ 366 ስለምትሆን የጌታ ኢየሱስ ክርስቶስ ልደት በዓል በ28 ይሆናል። በዚህ ምክንያት በመላው ኢትዮጵያ የሚከበረው በ28 ሲሆን በቅዱስ ላሊበላ ደግሞ በ29 ይሆናል። ይህ የሆነበት ምክንያት በእርግጥ የቅዱስ ላሊበላ ትውፊት ወይም ደግሞ የተለመደው አከባበር በታኅሳስ 29 ነው። ታኅሳስ 29 ቅዱስ ላሊበላም ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ዕለት በመወለዱ ምክንያት ነው። በአሁኑ በ2008 ዓ.ም በዓለ ልደት በቅዱስ ላሊበላ ትኩረት ተሰጥቶ
እንዲከበር የሆነበት ምክንያት አንደኛ ባሉ መከበር የሚጀምረው 27 ጀምሮ ነው። 26 በቦታው ብዙ ምእመናን ይገኛሉ። ቤተ መድኃኔዓለም በ27 እዛው ስላለ ቅዳሴ ያስቀድሳሉ። በ28 ደግሞ በአራት ዓመት አንድ ጊዜ የሚከበር በዓል ስለሆነ ታላቅ በዓል ስለሆነ ይከበራል። የቅዱስ ላሊበላ ውቅር አብያተ ክርስቲያናት ከመናገሻው ከተማ የራቀ በመሆኑ ከአካባቢው ምእመናን በስተቀረ ለሌሎች ዕለቱን ማክበር ለሚፈልጉ የተደረገ ዝግጅት እንዳለ ዶክተር አባ ኃይለማርያም በመቀጠል በዓሉ እጅግ የደመቀ በዓል ነው። ከመላ ኢትዮጵያ ነው ወደ ላሊበላ ብዙ ሰዎች የሚጓዙት። አንዳንድ አብያተ ክርስቲያናት የጉዞ ማህበር አላቸው። ስለዚህ አውቶቡስ አዘጋጅተው ከተለያየ አቅጣጫ ወደ ቅዱስ ላሊበላ በዓሉን ለማክበር ወደ ቦታው ይሄዳሉ። የላሊበላ ቤተ ክርስቲያናት ዘመን ያስቆጠሩ በመሆናቸው በእርጅና ምክንያት በእድሳት ላይ እንደሚገኝ ተነግሯል። ይህ ሁናቴ ከምን ላይ እንዳለ የሚያስረዱን በቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ደስፋ ናቸው። ዘንድሮ የገና በዓል ጋር ተያያዘ የተለያዩ ፕሮግራሞች እንዳሉ እኛም ተጋብዘናል። ፕሮግራሞቹ እንዳሉም በማስ ሚዲያም በተለያየ መልኩም እኛም እየሰማን ነው። እንግዲህ ጥሩ ፕሮግራም እንደሚኖር ተስፋ እናደርጋለን። ዳመችነቱ እኛም ተሳትፎ እናደርጋለን። ከባለስልጣን መስሪያ ቤታችን ስራ ጋር የሚዛመደው ላሊበላ ላይ ያሉ ውቅር አብያተ ክርስቲያናት በሀገራችን ካሉ ድንቅ ቅርሶች መካከል ናቸው። እንዲሁም ከሀገራችን አልፈው የዓለም አቀፍ ቅርሶች አካል ናቸው። ስለዚህ እዛ ላይ ባለስልጣን መስሪያ ቤቱ ተከታታይ የሆነ የጥበቃና እንክብካቤ እንዲሁም አስፈላጊ የሆኑ ለቅርሱ ሁለንተናዊ ጤንነት ጠቃሚ ናቸው የሚባሉ ድጋፎችን ሁሉ እያደረግን መተናል። አሁንም እያደረግን ያለንበት ሁኔታ ላይ ነው ያለ ነው። ቅርሶቹ እንግዲህ ከ900 ዓመት በላይ የሆነ እድሜ ስላላቸው ተፈጥሯዊ የሚሆን ሰው ሰራሽ በሆኑ ምክንያቶች የዛሬ 900 ዓመት ውቅር አብያተ ክርስቲያናቶቹ በተሰሩበት ሁለንተናዊ አቋም ላይ አይደለም አሁን ያሉት። ስለያየ ደረጃ መገለጫ ሊኖር ይችላል፣ ግን ከሞላ ጎደል ሁሉም ቅርሶች እርጅና ይስተዋልባቸዋል። ከእርጅናው ጋር በተዛመደም ለጊዜ ወደ ጊዜ ለተለያዩ ጫናዎች የተጋለጡና በየዕለቱ እየተጎሳቆሉ ያሉበትን ሁኔታ ነው የምንታዘበው። ስለዚህ እነዚህን ችግሮች ለመፍታት በተለያየ ጊዜ መንግስትም እዛ አካባቢ ያለ ህብረተሰብም ደብሩም የተለያዩ ስራዎች እየተሰሩ መጥተዋል። አሁንም እየተሰሩ ያሉ አሉ። በዋናነት እዛ ያሉ ችግሮችን ለመፍታት መሰረታዊ ችግሮች ምንድን ናቸው የሚለውን ነገር ስናየው ከእድሜ ብዛት የሚኖራቸው እርጅና እንደተጠበቀ ሆኖ ግን እዛ አካባቢ የቱሪስት ማዕከል ስለሆኑ በጣም ብዙ ጎብኚዎች እንቅስቃሴ ስላለ የጎብኚዎች ጫና አለ። ከጎብኚዎች ጫና ጋር በተዛመደ ደግሞ አካባቢው ላይ ያለው አሰፋፈር በዘመናት ውስጥ ቅርሶቹ ዙሪያ ላይ በጣም ጫና እየፈጠረ የመጣበት ሁኔታ አለ። ለምሳሌ አዲስ አዲ የሚባል አካባቢ ነበረ፣ በጣም በስፋት ቅርሶቹ ዙሪያ ህብረተሰቡ የሰፈረበት ሁኔታ ነበረ። ህብረተሰቡ ሰፈረ ማለት እንደገና የዕለት ተዕለት ኑሮውን ለመኖር ሲባል ከሽንት ቤት ጀምሮ የተለያዩ ፍሳሾች ቅርሶቹ ላይ የሚሆኑበት ሁኔታ ነበረ። ቅርሶቹ በመሰረቱ በተሰሩበት ጊዜ ምናልባት የዛሬን ዘመን አስተሳሰብ በሚያስገርም ሁኔታ የፍሳሽ ስርዓት ነበራቸው። ከህብረተሰቡ እዛ አካባቢ መስፈር ጋር በተያያዘ ግን አካባቢውን ለኑሮ አመቺ ለማድረግ ሲባል ቅርሶቹ ዙሪያ የነበረውን የተፋሰስ ስርዓት የተዛባበት ሁኔታ ነበረ። ስለዚህ ይህን ለመቀየር ከዓለም ባንክ ጋር በነበረ ፕሮጀክት እዛ አካባቢ የነበሩ ለቅርሶቹ የቀጥታ ጫና የሚፈጥሩ አሰፋፈሮችን ለመቀየር ከ500 በላይ አባወራዎችን ከዛ የማንሳት ስራ ተሰርቷል። አሁን ለገና በርካታ ምእመናን ስለሚጠበቁ ይህን በእርጅና ላይ ለሚገኘው ውቅር አሰራር ለበለጠ አደጋ አይዳርግ እንደሆነ ጥያቄን ለአቶ ዮናስ አቅርበላቸው። ትክክል ነው። ይሄ በጣም በቋሚነት የባለስልጣን መስሪያ ቤታችን ስጋት ነው። አንደኛ ከበዓሉ ጋር በተዛመደ እዛ አካባቢ የድምፅ ንዝረት የሚፈጥሩ የተለያዩ ለበዓሉ ድምቀት የሚሰጡ ለቅርሶቹ ግን ስጋት የሚፈጥሩ ንዝረቶች ቁጥጥር ሊደረግባቸው ይገባል። አንድ ሁለተኛ ደግሞ የህብረተሰቡ አካባቢው ላይ አገልግሎት የሚሰጡ አብያተ ክርስቲያናት ከመሆናቸው ጋር በተያያዘ
በእግር ሳይቀር በጣም ብዙ ኪሎ ሜትሮች ተጉዞ የሚመጣ አለ። ከእምነት አንጻር ካየነው ትርጉም ይሰጣል፣ ግን ከቅርሶቹ ደህንነት አንጻር ስናየው ቁጥጥር ሊደረግበት ይገባልና በአጠቃላይ ዛጋ የሚኖረው ካሪንግ ካፓሲቲ የምንለው ወይም መሸከም የሚችለው መጠን የተገደበ እና የተለካ ሊሆን ይገባል የሚለው የባለስልጣን መስሪያ ቤታችን እምነት ነው። እዛ ያሉትን ቤተ ክህነትን ጨምሮ የአካባቢውን የቱሪዝም ዘርፉ ላይ ያሉ ባለድርሻ አካላትን ባሳተፈ መልኩ የላሊበላ የማኔጅመንት ፕላን ሰርተን ቅርብ ጊዜ አጽድቀናል። ማኔጅመንት ፕላኑ ጋር በተያያዘ የህግ ሽፋን እንዲኖረው ባለፈው ወር ነው በነጋሪት ጋዜጣ ታውጆ ወጣው አዲስ አዋጅ ወጥቶለታል። በዚህ ላይ ቸር ይግጠመን በማለት የምሰናበታችሁ ጌታቸው